የሰው ልጅ ፈረስን ማለማመድና መግራት የጀመረው ከ6 እስከ 8 ሺህ ዓመት በፊት መሆኑን የተለያዩ የጽሑፍ ማስረጃዎች ይገልጻሉ። ከተለያዩ ማህበራዊ ጥቅማቸው ባሻገር የፈረስ ስፖርት እንቅስቃሴ ለመፍጠር በሀገራችን ጥረት የተጀመረው ከ100 ዓመት በፊት ወደ ኢትዮጵያ በዘለቁ የተለያዩ ኢምባሲዎች የበኩላቸውን አስተዋጽኦ እንዳደረጉ የኢትዮጵያ ፈረስ ስፖርት አሶሲዬሽን በ1993 ዓመተ ምህረት ካወጣው መጽሔት ያገኘናቸው መረጃዎች ያስረዳሉ። በ1948 ዓመተ ምህረት ሜጀር አቶኒ ባምባስ በተባሉ እንግሊዛዊ ዜግነት ባላቸው ግለሰብ እንደ አዲስ የተቋቋመው የፈረስ ስፖርት ለተከታታይ 9 ዓመታት በውጭ ዜጎች ኃላፊነት ሲተዳደር ቆይቶ ከ9 ዓመት በኋላ ለመጀመሪያ ጊዜ ለኢትዮጵያዊው ኃላፊ ሻለቃ ጌታቸው አፈወርቅ የአመራርነት ቦታው ተሰጥቷል። ዝላይ ሸርጥ የፈረስ ላይ የገና ጉግስ ወይም ፑል ጨዋታዎች ሲካሄድ የቆየው የፈረስ ስፖርት ለታላላቅ ሀገራዊ ክብረ በዓላት ማጀቢያና የወንጀል መከላከል ስራው ከገባ በርካታ 10 ዓመታትን አስቆጥሯል። በዚህ የወንጀል መከላከል ሂደት በፈረስ ላይ የሚደረገው የወንጀል መከላከል ስራ ከ10 እስከ 20 እግረኛ ፖሊስ የሚሸፍነውን ቦታ መሸፈን የሚችል ከመሆኑ ባሻገር በመኪና ሊሰሩ የማይችሉ ወጣ ገባ ቦታዎችንም በማካተት ውጤታማነቱ ይነገርለታል። እኛም ለዛሬ በተለምዶ ፈረሰኛ እየተባለ ከሚጠራውና በአዲስ አበባ ፖሊስ ኮሚሽን ስር በሚተዳደረው ፈረሰኛ ግቢ ተገኝተን ከብዙ በጥቂቱ ልናስቃኛችሁ ወደናል። ሰለጠኑ የፖሊስ ፈረሶች የተቆቋሙት በንጉሱ ዘመን በአጼ ኃይለ ሥላሴ ዘመነ መንግስት ነው። የተቆቋሙበት አላማ ለሶስት ነገሮች ነው። አንደኛ ለወንጀል መከላከል ስራ ነው። እነዚህ የሰለጠኑ ፈረሶች በሰለጠኑ ፖሊስ አባሎቻችን ፈረሶችን አሰልጥነን ለወንጀል መከላከል ስራ እናረጋለን፣ ወንጀል እንከላከልባቸዋለን። ወንጀል ተፈጽሞ ሲካሄድ ደግሞ ወንጀለኛውን ይዞ በፈረስ ወንጀለኛውን ይዞ በመሄድ ወደ ጣቢያ በማድረስ ያው ፍትህ እንዲያገኝ የማድረግ ስራ እናደርጋለን። ሁለተኛው ደግሞ ለአድማ ብተና እንጠቀምባቸዋለን። በተለያየ ጊዜ አድማው ሲከሰቱ የሰለጠኑ ፈረሶችንና የሰለጠኑ የፖሊስ አባሎቻችንን በማቀናጀት አድማዎችን የመበተን ስራ እንሰራለን ማለት ነው። ብሔራዊ በዓላት ሲከበር ለምሳሌ እንደ ጥምቀት፣ እንደ መስቀል አደባባይ ያሉ ታላላቅ በሀገራችን ላይ ለሚዘጋጁት በዓላት ላይ በዓላቶች በሰላም ተከብረው በሰላም እንዲጠናቀቁ የማድረግ ስራ እንሰራባቸዋለን ማለት ነው። ፈረስም በወንጀል መከላከል ስራ ላይ ሰልጥኖ ነው ህዝብ መሀል የሚገባው፣ ህዝብ ላይ ዘሎ ያወጣም። ለምሳሌ ከተለያዩ ቦታ ላይ የመጡ ፈረሶች ህዝብ ላይ ነው የሚወጡት። ይሄ ግን የሰለጠነ ነው። ህዝብ በተሰበሰበበት ቦታ ላይ ያንን ስራ ነው የሚሰራው፣ የተሰጠውን የስልጠናውን ስራ ነው የሚሰራው እንጂ ዝም ብሎ ህዝብ ላይ አይወጣም። ይቆጣጠረዋል፣ ይመራዋል አሰልጣኙ። በዛ ልክ ነው የወንጀል መከላከል ስራውን እየሰራ ወንጀል ፈጻሚዎቹን ራሱ ከርቀት የማየት ፈጻሚዎቹን ከርቀት የመቆጣጠር ስራ እዛ ላይ ፈረሱ ላይ የተቀመጠው አሰልጣኝ እንዲያይ የሚያደርገው። ስለዚህ በዚህ ልክ ፈረስ ላይም የሚሰራው ስራ ቀጣይነት አለው። የአስር ዓመት ነው እንደ አስር ዓመት አቅደናል። አሁን ቀጣይ እየሰፋ ያበየ ክፍለ ከተማ የሚሄድ ይሆናል። በዚህ ልክ ነው ለአጀብ ታላላቅ ባለስልጣናት ለምሳሌ በሀገራችን ላይ እንደ አፍሪካ ህብረት የመሪዎች ስብሰባ ሲካሄዱ መሪዎቻችን ከቤተ መንግስት ወደ ኤርፖርት ሲሄዱ፣ ከኤርፖርት ወደ ቤተ መንግስት ሲመጡ የማጀብ ስራ በሰለጠኑ ፈረሶችና በሰለጠኑ ፖሊሶቻችን የማጀብ ስራ እንሰራለን ማለት ነው። በሶስተኛ ደረጃ የምንጠቀምባቸው ለዘመናዊና ለባህላዊ ስፖርት ውድድሮች ነው። እንግዲህ ያው እንደሚታወቀው በሀገራችን ላይ ስፖርት አስፈላጊ ነው። ስፖርቶችን እንጠቀማለን ማለት ነው። ለምሳሌ እነ ቤተ መንግስት፣ የሀገር መከላከያ ሰራዊት፣ ጣሊያን ኤምባሲ፣ ጃንሜዳ ወዘተ ብዙ ክለቦች፣ ወደ 8 ክለቦች አሉ። ከእነዚህ ክለቦች ጋር አዲስ አበባ ፖሊስ ኮሚሽንም ተቋሙን በመወከል በመሄድ ዘመናዊ የፈረስ ስፖርት የዝላይ ውድድሮችን እናከናውናለን ማለት ነው። ፈረሶች አሉ። የኮሚሽኑ ፈረሶች በአብዛኛው በስፖርት ላይ በወንጀል መከላከል ላይ እንዲሳተፉ እያደረግን ህብረተሰቡ በሰላም ወጥቶ በሰላም እንዲገባ የበኩላችንን የወንጀል መከላከል ስራ እየሰራ ነው የምንገኘው። በአጠቃላይ 42 ፈረሶች አሉ። እነዚህ 42 ፈረሶች ለስፖርት ለወንጀል መከላከልና
ነው ምናውላቸው አብዛኛው ለወንጀል መከላከል ከ42ቱ ላይ ወደ 36ቱን ለወንጀል መከላከል እናደርጋቸው ሌሎቹ የፖሊስ ስፖርት የፈረስ ስፖርት አለ በፖሊስ ፈረሶች የከፈረስ ፌዴሬሽን ስፖርት ፌዴሬሽን ጋር በመሆን እዛ ላይ ተሳትፈን ኮሚሽናችንን ስሙን የምናስጠራበት ሁኔታ ነው ያለው የፖሊስ ፈረሶች ከተወለዱ ከአንድ አመት በኋላ የሰዎችን ጠረን እንዲለምዱ ይደረጋል በሁለተኛ አመት በፈረስ አገራር መሰረታዊ ስልጠና ይሰጣዋል ከሶስት አመት በኋላ ፈረሱ ለምን አገልግሎት ተግባር መዋል እንደሚችል ማሳየት ይቻላል ይህ ማለት ለወንጀል መከላከል ተግባር ወይም ስፖርታዊ ውድድር መዋል እንደሚችል ማሳየት ይቻላል ማለት ነው ከወንጀል መከላከል በተጨማሪ በፈረስ ስፖርት ውድድር የተለያዩ ውጤት በማምጣት በርካታ ዋንጫዎችና ሰርተፊኬቶችን ያካበተው ይህ ክፍል ለዚህ ውጤት ካበቁት የፈረስ ስፖርት ተወዳዳሪዎች መካከል ምክትል ኢንስፔክተር አለሙርቅ ከበደ ዋነኛው ናቸው በቃ ሞታለሁ ውድድር መስተታፈለሁ በተወዳደርኩባቸው ውድድሮች በጣም ማረሰው ደብረ ማርቆስ ላይ በአማራ ብሔራዊ ክልል ላይ መንግስት አዘጋጅነት ተሳትፈን ሄደን አንደኛው ዛ ይሄን ግዜ ምንድነው ካሉት ክለቦች ውስጥ ፖሊስ አዲስ አበባ ፖሊስ ኮሚሽን አንደኛ በመውጣት ካሉት ክለቦች ውስጥ ያንደኝነት ደረጃ አጠናቀን በመምጣታችን እዛ ውድድር ላይ ምን ያንደኛ በመውጣቴ የማረክ ሽልማት ያገኘውበትና የርከን የሁለት ርከን ሽልማት ያገኘውበትና በጣም በህይወት የተደሰትኩበት ለክፍሉም ትልቅ ፍቅር ኑሮኝ ትልቅ ሞራል ኑሮኝ እንድሰራ ያደረገኝ አንደኛው እሱ ነው ሁለተኛው የሀገር መከላከያ ሰራዊት ሜጀር ጀነራል ሀይሉ ማርያ ወታደራዊ አካዳሚ አዘጋጅቶት ነበር በሁለት ውድድር ላይ በመሳተፍ ሶስት ውድድሮች ተዘጋጅተው በሶስቱም ውድድሮች በሁለቱ አንደኛ ወጥቻለሁ በአንደኛው ላይ ሁለተኛ ሰወጣ በስተቀር በሁለቱም ውድድሮች አንደኛ ወጥቼ በጣም ከፍተኛ ውጤት ታስመዝግቤ ለተቋሙ የመጣሁበት ሁኔታ ነው ያለ ተቋማችን ከወትሮው በተለየ ሁኔታ በማቴሪያልም በሰው ኃይልም በተሻለ ሁኔታ እየተደራጀ ነው ያለው ካሁን ቀደም ኢትዮጵያም በኢንተርናሽናል ደረጃ ሄዳ ተሳተፍ ነበር ኬንያ ጅቡቲ ይሄዱ እንደሚሳተፉና ድድር እንደሚያካሄዱ ካሁን ቀደም የነበሩ ኃላፊዎቻችን ነግረውናል ቀጣይም ይሄን ነገር አጠናክሮ ለመሄድ ከኢትዮጵያ ፈረስ ስፖርት አሶሲኤሽን ጋር በመነጋገር በኢንተርናሽናል ደረጃ ግንኙነት እያደረጉ ነው ያሉት እኛም አብረን እዛ ላይ እየተሳተፍን ነው ከውጭ መጥተው ስልጠናዎችን እየሰጡ ነው ያሉት በእነሱ አማካኝነት አባሎቻችንም እኛም በዘመናዊ መልኩ የበለጠ አሁን ካለንበት ደረጃ ላይ ለመድረስና በውጭ ሀገር ላይ በኢንተርናሽናል በኦሎምፒክ ውድድሮች ላይ ለመወዳደር ስልጠናዎችን እየወሰድንና ግባቶችን እየተጠቀምን እንገኛለን ክፍሉ በወንጀል መከላከሉና በስፖርት ውጤታማነቱ ያለው ከፍተኛ አቅም በቀላሉ የሚገለጽ ባይሆንም ካለው አቅም አኳያ ከዚህ የበለጠ መስራት የሚችል መሆኑም ቀደም ሲል በአቅራቢያው የነበረው ቦታ ለተለያዩ ህንጻ ግንባታዎች በመዋሉ የስጠናና የልምምድ ቦታ እጥረት ይታይበታል። ተጠናከረ የወንጀል መከላከል ስራውን ለመስራት የቦታ እጥረቱ እንዲፈታላቸው ጠይቀዋል። ትኩረት ሊሰጥባቸው ይገባል ብዬ ማስበው አንደኛው ነገር ምንድነው መሆን ያለበት ጥሩ የሆኑ ዝርያዎች ከውጭ ሀገር መምጣት አለባቸው ያስባለሁ ተገስተው መምጣት አለባቸው አሁን ያሉ ፈረሶች የቆዩና እየተዳቀሉ ያሉ ናቸው እና እየተዳቀሉ እየቆዩ በሄዱ ቁጥር ደግሞ ውጤታማነታቸው ይቀንሳል ስለዚህ በአዲስ መልክ ከውጭ ሀገር የፈረስ ዝርያ የሚመጣበት ሁኔታ ቢመቻች አንደኛው እሱ ነው ሁለተኛው የፈረስ ማሰልጠኛ ሜዳ እጥረት አለብን በሜዳችን እንግዲህ ካሁን ቀደም እንዳየሹ ቀደም ምናሰለጥንበት ሜዳ ለፎቆችና ለተለያየ ጥቅም እንዱል ተብሎ የተሰጠበት ሁኔታ ነው ያለ ሜዳ ማሰልጠኛ ሜዳ የለንም በቂ አይደለም እሱ ላይ ትኩረት ተሰጥቶ አባሉም ፈረሶቻችንም የሚሰለጥኑበት ሜዳ ቢኖረን ማሰልጠኛ ሜዳ ቢኖረን የተሻለ ነው ብዬ አስባለሁ እንደ እቅድ ኮሚሽኑ የሚያወጣው እቅድ አለ አሁን ደግሞ በዚህ በቅርብ ጊዜ ያሰራ መጥቀድ አውጥተናል ቢያንስ እስከ ክፍለ ከተማ ድረስ መውረድ አለበት ይሄ ክፍል በኮሚሽኑ ብቻ ተንጠልጥሎ ሳይሆን እስከታች ወርዶ እታች በክፍለ ከተማ ደረጃ ተዋቅሮ እያንዳንዱ ክፍለ ከተማ ባነፍናፊ ውሻ
በፈረስ የወንጀል መከላከል ስራዎች መስራት አለበት ተብሎ እንደቀጠ ይዟል። ይሄኛው ምክድ አሁን ቀስ ይያለ ያደገ የሚልበት ነው። ነገር ግን እስካሁን ድረስ በኮሚሽኑ ብቻ ተንጠልጥሎ ስላልና በኮሚሽን ስር በወንጀል መከላከል ኮሚቴ ኮሚሽነር ስር ስላል ተዛዞችን ነው አብዛኛው የምሰራው። ባላቶችንም እናከብረው አንዳንድ ጊዜ ወንጀል የሚበዛባቸው ቦታዎች ላይ የስምሪት አቅጣጫችንን በተለይ በክፍለ ከተማ ደረጃ ወንጀል የሚበዛባቸው ላይ ትኩረት አድርገን ነው የምንሰራው። ፈረስንና ውሻን ለወንጀል መከላከል ስራ መጠቀም በጣም እንደ ትልቅ ነገር እንደ ትልቅ አቺቭመንት የሚወሰድ ጉዳይ ነው። ኢትዮጵያ ደግሞ በዚህ አጋጣሚ የራሷ የሆነ የሰለጠነ ውሻና የሰለጠነ ፈረስ መኖሩ የሰለጠነ የሰው ኃይል መኖሩ ጥሩ አጋጣሚ ነው። ስለዚህ ይሄን ተጠቅመን ተቋማችን ወይም ኮሚሽኑ ለነዚህ ለሰለጠኑ ውሾችና ለሰለጠኑ ፈረሶች በየአመቱ ከፍተኛ የሆነ በጀት ነው የሚያወጣው። ስለዚህ በጀቱ በወጣው ልክ እነዚህ የሰለጠኑ ፈረሶችና የሰለጠኑ ውሾች በትክክል ስራ ላይ መዋል አለባቸው፣ መስራት አለባቸው። ስለዚህ ትኩረት መሰጠት አለበት። እንዳደጉ ሀገሮች የተሻለ ስራ ለመስራት አሁን ከምንሰራው የበለጠ ለመስራት የበለጠ ትኩረት ቢሰጥበት የበለጠ ውጤታማ መሆን ይቻላልና የበለጠ ስራ መስራት ይቻላል የሚል ነገር ነው ያለኝ።